ትኩረታችንን የሳበው በወቅቱ በጣቢያ ውስጥ ታስሮ ያየነው ይህ ዝንጀሮ ነው። ምን አጥቶ መጣ ብለን ጠይቀናቸው ጠፍቶ መገኘቱንና ባለቤቱ እስከሚገኝ ፖሊሶቹ እየቀለቡት መቀመጡ ተገልጾልናል። በዕለተ ጥምቀት ከባለቤቱ ጋር ቢገናኝ እየጠቆመን ገጠመኝ ያለን ያሉ አባላት ወደ ሰጡን አስተያየት እናመራለን። እና የአህጉራችን ታላቅ የገበያ ማዕከል መሆኑ የሚነገርለትና ተፈልጎ የሚታጣ ነገር የለበትም የሚባልለት መርካቶ በዚሁ ባህሪው የተነሳ ግርግርና ትርምስ ርቆት ጫጫታና ውካታ ተለይቶት አያውቅም። በበዓላት ወቅትም እጅጉን ተፈላጊ የሚሆኑት እንደ ዶሮ፣ ሽንኩርት፣ ሽቶና ጌጣጌጥ የመሳሰሉ መገኛቸው እዚያው በመሆኑ በዓላት ሲቃረብ እግሮች ሁሉ ወደ መርካቶ ያመራሉ ብንል የተጋነነ አባባል አይሆንብንም። ለጥምቀት ያልሆነ ቀሚስ ሲበጣጠስ ነውና በዚህ በዓል ደምቆ ለመታየትና ጎጆንም አስውቦ ለመገኘት ወደ መርካቶ ለሸመታ ከሚመጣው ሕዝብ መሳ ለመሳ ሰርቆ መብላትንና ነጥቆ መጥፋትን ስራዬ ብለው የተሰማሩ ጩሉሌዎች በመርካቶ ጉያ ተሰባስበው ይውላሉ። የእነዚህን ግለሰቦች ድርጊት በመግታት ሰላማዊ ህብረተሰብ ግብይቱን ያለ ስጋት ያከናውን ዘንድ መሀል መርካቶ የሚገኘው የወረዳ 5 ፖሊስ ጣቢያ በተለይ በበዓል ሰሞን ቢሮ ውስጥ የሚሰሩ አባላቱን ሳይቀር በገበያ ጥበቃ ተግባር ላይ ያሰማራል። ወደ ወረዳ 5 ፖሊስ ጣቢያ ምርተን በበዓል ሰሞን መወሰድ ያለባቸውን ጥንቃቄዎች፣ በጣቢያ ውስጥ ከጣቢያ ውጭ የሚያጋጥሟቸውን ገጠመኞች፣ እንዲሁም በዓሉን ተከትለው የተወሰዱ እርምጃዎች እንዲገልጹልን ዘንድ በተለያየ ሙያ ላይ የተሰማሩ አባላትን አነጋግረን ነበር።